በነገራችን እኔና እናንተ በመናወጋበት በዚህ ሰዓት ሉሲ የተጣሉ አካላትን ለማስታረቅ ካንዱ ከተማ ወደ አንዱ ከተማ እየተንከራተተች ነው። አንዳንዴ ዶክተር አብይ ስንት ትልልቅ ሽማግሌዎች ባሉበት ሀገር እንዴት የሚሊዮን አመት ቅሬታ አካል ባስታራቂነት መለመለ በየራሴን ጠይቃለሁ። በህያዋን ተስፋ ቆርጦ ነውን? አይመስለኝም። እስቲ ምክንያቶች የሚመስሉኝን ላስረዳ። እስከ ቅርብ ጊዜ ድረስ የፓርቲ መሪዎችና አለቃዎች በተጣሉ ቁጥር ለሽምግልና የሚላከው ሻለቃ ኃይሌ ገብረስላሴ ነበር። ኃይሌ ደግሞ እንደምታውቁት ሲሮጥ ሪከርድ የሚሰብረውን ያህል ሲናገር ደግሞ ቅስም ሊሰብር ይችላል። እና ዶክተር አብይ ለሽማግሌነት ሲያጨው እኔ የምልክ ዶክተር የአርባ ቀን እድል የሆነ በየደረስኩበት እንደ ሲኖ ትራክ ተጋጭቼ ከብዙ ሰው ጋር ተቆራርጫለሁ። እኔ እንደውም አንተን ራሱ ለሽምግልና ብልክ ደስ ይለኛል ሊለው ይችላል። ሁለተኛው ምክንያት የሚመስለኝ ሉሲ ወጪ ቆጣቢ ናት። ከበድ ያለ የሥራ ማስኬጃ አጠይቅ። እዚህ ላይ አንድ ነገር ትዛለኝ። በከተማችን የታወቁ ሁለት ባለ ሀብቶች ተጣሉና ፕሮፌሰር ኤፍሬም ይሳቅን ይሸምግሉን ብለው ላኩባቸው። ፕሮፌሰሩ እርቅ ቅዱስ ነገር ነው፣ ግን ሁለት ሳትና ጭድ ባለ ሀብቶችን ማስታረቅ ቀላል ነገር አይደለም፣ ብዙ ወጪ አለው እና ለሥራ ማስኬጃ የሚሆን ትንሽ 1,000,000 ብር ብትለቁልኝ እኔም በላያችሁ ላይ የሰፈረውን የጠም መንፈስ እንዲለቃችሁ አደርጋለሁ ሲሉ ከባለ ሀብቶች አንዱ በጣም ገርሞት እንዴ እኛ እኮ የተጣላ ነው በ50,000 ብር ነው፣ ከቦታውም አልመጣም። የሉሲ ነገር ከተነሳ ይቀር ሉሲን ከአራት ኪሎ መርቀው የሸኟት ቄሶች መሆናቸውን ማየት ይገርመኛል። አንድ ነገር ያለ ቦታው ሲገባ የሚሰማን ግርምት አለ አይደል? አስቡት፣ ለምሳሌ ሰይፉ ፋንታውን የወንድ የጸጉር ቅባት ቢያስተዋውቅ። ለነገሩ አንፍረድ ጎበዝ። የዛሬ 10 ዓመት ገደማ ሰይፉ ፋንታውን ሳውቀው ጸጉሩ ከዳር እስከ ዳር ግጥም ብሎ የሀበሻ ቢራ ሎጎ ላይ ያለውን ጎረምሳ ደበር ይመስል። ባለፈው አዋሳ ከተማ ከሚኖሩ ወጣቶች አንዱ የደቡብ ህዝቦችን ባንዲራ ለማውረድ በመንግስት ላይ ያለውን ተቃውሞ ገልጿል። አንዳንዶቻችን ፌስቡክ ላይ እንደተመለከትነው ልጁ ባንዲራውን ያወረደው ምሰሶ ጫፍ ላይ ወጥቶ ነው እና ልብ ብለህ ስታየው የሆነ የመንገድ መብራት የሚጠግን እንጂ ባንዲራ የሚያወርድ አይመስልም። ይህንን የተመለከተ አንድ አልፎያጅ ከታች የሚጠብቀውን የልጁን ጓደኛ ብሮ ጀለስ ባንዲራውን ከታች ሆኖ ማውረድ አይቀለውም ነበር ሲለው ናጋሩ አልጋ ባልጋ ከሆነ ምኑን ትግል ሆነ? እንዲያውም ብቻል ከዚህ ምሰሶ ተከስክሶ መስዋዕትነት ቢከፍል የተሻለ። እኔ የፖለቲካ ምሁር አይደለሁም፣ ግን ይሁን እንጂ ከ50 ዓመት ወዲህ ያለውን የኢትዮጵያ ፖለቲካ ለማስረዳት የሚያክተኝ አይመስለኝም። በኃይለ ሥላሴ ዘመን ሰርተህም ሆነ ሰርቀህ አራት ሰንጋ በሬዎች ይኖረዋል። ጃንሆይ በወረዱ በማግስቱ መንግዬ ቤት ይመጣና ይህ ሁሉ ድሃ ባለበት ሀገር አራት በሬ ምን ያደርግልሃል? አንዱ ይበቃል ይልና ሶስቱን ወስዶ ለወታደር፣ ለወዛደር፣ ለገበሬ ያከፋፍላል። በመለስ ዜናዊ ጊዜ አንድ በሬ ይኖርሃል፣ በሬውን የጫት ገረባና ኮባ እያበላህ እንደምንም ታደልበዋለህ። አንድ ቀን አንዱ ፌዴራል ይመጣና
Beri hende demerai jezwara. Kanjo bore no. Domo doro tu kofluan. Botrafiki zio pusha pita saru alendi. Lumaninyo bore olo lumat tafolugan. Yilinna. Beri uni jene dayo atuan. Kazi amelis sebelo. Tawasa chandi. Dovara hindi. Aizo mangusta muta ta inkasa zagay to dad. Kanjo obot fijeli isadullah. Zaris. Zari and bari and well. And kan doktor abi jode bi to gorai denna. Ye bari un gimbar je dabese. Kanjo tabaraka bari no. Ye bari sinori Ethiopiawi. ይህ በሬ ሲኖር ኢትዮጵያዊ ሲሞት ሸክላ ተብስ ነው በቅርቡ ሸገርን አልመተን ሲንጨርስ ይህ በሬ ቢፈልግ ጃን ሜዳ ውስጥ ቢፈልግ ስቴዲየም ውስጥ ያለምንም አሳዳጅነት ተዳጃ ተሳዳጅ የሚገጥበትን ሁሉ እድል እናመቻቻለን ዶክተር አብይ ይህን ብሎ ወጣ ከመለቱ ሌላው በመስኮት ብቅልና ይሄ በሬ እኔ ነው አርደብ ይችላል እኔ አንዴ ግቢ ቆንጆ በጥብጥ ተነስተ ኃይለኛ በጥብጥ ተነስተ እኔ የለው እናቴ ጸሎት ግቢ ውስጥ አልነበርኩ ከዛ ስመጣ ማለት ነው ከውጪ ስመጣ ለካ ግቢ በጥብጥ ተነስተ ፌደራል ገብቶ ክትባታቸውን ወስደዋል አሁን እሺ ጥቁር አዱላ ደግሞ ክፋቷ ምንድነው አይምሮውን ትቀይሯለች እየቀዘቀዘ ይሞቃል at the same time አሁን አገኘ ይሁን ታግባ ሩቦሃል በቃ አንዴ ከተመጣ በኋላ ወደ ግራ ወደ ቀኝ እየሄድክ ነው ወዴት እየሄድክ ነው ይላል ሰዎች ግራ ይገባቸዋል ከምባትኛ ጉራግኛ ትግርኛ ስልጥኛ አማርኛ አንድ ላይ ነው የሚጨፍረው እና ማማ እሷ አይደለ እግዚአብሔር እንደው በቸርነቱ ይሰውርሽ ይሰውርሽ አንዴ ስትመጪ ወላድም ድንግልም ነው የምትሆኝ ወጥሽ ስለዚህ በዛሽ ዱላ ተመጣው ማለት ነው ከዛ ስመጣ በር ላይ ከኦሮሚያ ክልል የመጡ ልጆች በር አከባቢ ተቆጣጥሩት እኔ በራዘርሽ ጫፌን ሳይነኩኝ ነው የገባሁት እንደዛ ተናደዱ ዱላ ይዘው ፍጥጥ ብለው እኮ በቃ ሰው አይተን እኔ በራዘርሽ ቀኘቴን እዚች ጋር ኤፍ ፍላት ዲ ሜጀር አልኩ አንገለውቶ ጉልለኛ ካንቱ ፈላል አልገለውቶ ከራሚ ቲቶሪ ላልገለውቶ ከራንቲ ግነማቴ ላልገለውቶ ሲላከጃለለ ላልገለውቶ ወሊራ ፈጋኑ ላልገለውቶ ጀረኑ ፈጌሴ እንዳለ ዱላቸውን ጥሎ ማላንጅና ማላ ማላንጅና ያጋ ማላንጅና አጫጫው ሲማቴ አንጂሩን ጂሩ አንጂሩ ያጋ አንጂሩ ኩኩቴ ነኛቴ ndiririn tiririn tiririririririn tiririn tiririririn tiririririririn ogalanetiya sinu kafe darshan kaza kafe kaza kafe libala manan ታያልክ ካማራ ክልል የመጡ ልጆች ለወጥ ብለው ዱላቸውን ይዘው ከካፌው ወንበር ተቆጣጥሩት ጄ ማይነር ሲ ሻርፕ አረሱት ይመረሱት የመከማመሪያት ያው መኛንታ እነሱ ምን ያርጉ ህኛ ሰው ሲጣጣስ እንዳለ ታጅቤ ገባው ዘፈኑ 7 ደቂቃ ነው እኔ ደግሞ ወዲው ምን ይሁን አላቅም ቆይቼ ስወጣ እግዚአብሔርስ ቴቴ ወደ ዶርም ጋር ደግሞ ሌላ ቤት
D minor, G sharp. Humber tagadana, humber tagadana. Anche sau bazi fitnat kubizi sarai tashat. Lelit was tanyiche basamamani yun, yechafaru yun, alaka, bakatchen dims. Aja tapas wapwa dhani toa, takada na jegna, terwa toa. Isamay na mor, lelit. Yakuba taman jau tani. Kamar? Eka, abati. Kura minyak kachar, kura minyak getam margat zafnan. Tegrinyak kachar, tegrinyak getam margat zafnan. Amarinyak kachar, kamarinyak getam. Mekaniyatum wullum kanyitu ka Ethiopiawi kadduzi hari ni tawassada Ethiopiawi hafti. Demu ayat, kwam-kwamawak lakufuka ni takamak. Naganye, barga lalgalotu wana, kafe ga arrasutut zafnan. Yorum ga ambar thagara lai tunan. Chaguru sostu mandala kamatu bana. Mentu sahaja. Agaru, ini adalah tanah tinggal tatoji.